የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ የሉክዘምበርግ የውጭና የአውሮፓ ጉዳዮች ሚኒስትር ዣን አሶልበርን በብሔራዊ ቤተ መንግስት ተቀብለው አነጋገሩ። ለሁለት ቀናት የስራ ጉብኝት ትናንት አዲስ አበባ የገቡት ኦሶልበርን ወደ ትግራይ ክልል በማቅናት በሽሬ አካባቢ የሚገኙ የስደተኞች መጠለያ ጣቢያዎችን የጎበኙ ሲሆን ስለዚህ ጉዳይ አንስተውም ከፕሬዚደንት ሳህለወርቅ ዘውዴ ጋር መነጋገራቸውን ገልጸዋል። We spoke a lot about Europe, the next elections for the European Parliament. We spoke about refugees. I was yesterday ስለ አውሮፓ ስለ ቀጣዩ አውሮፓ ህብረት ምርጫና ስለ ስደተኞች አውርተናል። ወደ ትግራይ ክልል ባቀናውበት በትናንትናው ለተም በተለያዩ ዓለም አቀፍ ተቋማት የሚደገፉ የስደተኛ መጠለያ ጣቢያዎችን ጎብኝቻለሁ። ነገር ግን በኤርትራ በሱዳንም ጭምር ገና ብዙ መሰራት ይኖርበታል። ኢትዮጵያ ከአንድ ሚሊዮን በላይ ስደተኞችን ተቀብላ እያስተናገደች ነው። ጉዳዩ በአውሮፓ ምን ያህል እንደሚያከራክር አውቃለሁ። ስለሆነም ኢትዮጵያ ለምትሰራው ስራ ትልቅ አክብሮት አለኝ። ሪፖርተራችን አላዛር ተረፈ እንደዘገበው የኢትዮጵያና የሉክዘምበርግ የሁለትዮሽ ግንኙነት ማደግ ስለሚችልበት ሁኔታ ተወያይተናል ያሉት ኦሶልበር በሀገራቱ አየር መንገዶች መካከል ያለውን ትብብር ለማሳደግና የኢትዮጵያን የባንክ ኢንዱስትሪ በቴክኖሎጂ ለማገዝ ስለሚቻልበት ሁኔታ ስለመምከራቸውም ተናግረዋል። We spoke also about our bilateral relations. I think we have a non-double taxation agreement. የሁለትዮሽ ግንኙነታችን ስለሚጠናከርበት ሁኔታ ተነጋግረናል። ተደራራቢ ቀረጥን በማስቀረት ረገድ የሰራነው ጥሩ ነገር እንዳለ ይስማኛል። አሁንም በኢትዮጵያ አየር መንገድ በካርጎ ሉክስ እንዲሁም ሉክሰምበርግ ከሚገኙ የካርጎ አገልግሎት ሰጪ ተቋማት ጋር ያለው ግንኙነት ስለሚያድግበት ሁኔታም ተወያይተናል። የሉክሰምበርግ የፋይናንስ ተቋማት የኢትዮጵያን የባንክ ቴክኖሎጂ በሶዋይል ስልጣናና በሌሎች መንገዶች እንዲያግዙም ተነጋግረናል።